የንጹሃንን ደም መገበሩን የቀጠለው የህወሓት የሽብር ቡድን በየጊዜው የጭካኔ የትንኮሳና የማጭበርበር ስልቱን እየለዋወጠ ዛሬም የማደናገሪያና የሐሰት ፕሮፓጋንዳውን መንዛቱን ቀጥሏል። በውስጥ ከሚፈጽመው ትንኮሳ መሸሸጊያ እንዲሆነውም ለተለያዩ ዓለም አቀፍ ተቋማት ጭምር በአንድ በኩል የድረሱልኝ ጥሪዎችን፣ በሌላ በኩል ደግሞ ለድርድር ዝግጁ ነኝ የሚሉ የማደናገሪያ ደብዳቤዎችን ሲጽፍ የቆየው ቡድኑ ዛሬም ለዚህ ቅጥፈቱ የሚረዱት አማራጮችን ሁሉ ከመጠቀም ወደ ኋላ አላለም። ለዚህም በተለይም የማህበራዊ ሚዲያ የትስስር ገጾችን በመጠቀም ሐሰተኛና የሀገርን ሰላም ለማደፍረስ ግጭት ቀስቃሽ የሆኑ መረጃዎችን እያሰራጨ ይገኛል። ምርኮኞችን ከመልቀቅ ጋር ተያይዞ በሚል ማለት ነው የተሰጡ መግለጫዎች፣ እንደዚሁም የውጥረትን ሊያመላክቱ የሚችሉ የቃላት መወራወር ከህወሓት ቡድን መሰንዘሩን ተከትሎ ያንን ሊያጅቡ የሚችሉ ምናልባትም አሁን የምንላቸውን በእውነተኛ ባልሆኑ ስሞች የሚቀረጹ ያስተላለፋቸው መልእክቶች እንደሆኑ ተደርገው የሚቀረጹ መልእክቶች የዚህ መገለጫዎች ናቸው እና ይህም በብዛት አሁን ከቅርብ ጊዜ ወዲህ ሚዲያውም ራሱ መቋቋም ያቃተው ራሱ ያልቀረጸው መልእክት ሚዲያው በሐሰት እንደቀረጸው ተደርጎ የሚሳልበት አውድ የዚህ አንዱ መገለጫ ሆኖ የሚታይበት ሁኔታ ነው ያለው። የህወሓት የሽብር ቡድን ሀገርን ለማፍረስ ከተነሳበት ጊዜ አንስቶ በንጹሃን ላይ የሚፈጽመውን እልቂት መሸፈኛ እንዲሆነውም ሐሰተኛ መረጃዎችን ለዓለም አቀፉ ማህበረሰብ ሲያሰራጭ ቆይቷል የሚሉት የአፍሪካ የፖለቲካና ኢኮኖሚ ተንታኝ የሆኑት አሜሪካዊው ላውረንስ ፍሪማን ለዚህም በአካባቢው ያለውን የሰብዓዊ ቀውስ እንደ ሽፋን መጠቀሙን ይናገራሉ። Yes. And the rest of the international community has desires to buy into that propaganda. አዎ፣ የተቀረው ዓለም አቀፉ ማህበረሰብም ይህን ቡድን የሚያሰራጫቸውን የሐሰት ትርክቶችን የማመን ፍላጎት ነው የሚያሳየው። ምክንያቱም እነዚህ የህወሓት የሐሰት ፕሮፓጋንዳዎች ሀገርን የማፈራረስና ጠንካራ መንግስት እንዳይኖር ነው ፍላጎታቸው። ይህን ለማሳካት ደግሞ የቡድኑ የጥፋት ተግባር ያግዛቸዋል። ለዚህ ነው በሰብአዊ ድጋፍ ስም ጫና ለማድረግ የሚሞክሩት። ኢትዮጵያ ሉዓላዊነቷን ያስጠበቀች ጠንካራ ሀገር እንዳትሆን ፍላጎት ያላቸው የውጭ አካላት ይህን የህወሓት የሽብር ቡድን የተንኳሽና አጭበርባሪነት ተግባር አሁንም መጠቀሚያ ያደረጉት መሆኑን ይገልጻሉ። From their geopolitical perspective, they want to have complete control of the Horn of Africa. ምዕራባውያን የአፍሪካ ቀንድ ሀገራትን ለመቆጣጠር ያላቸውን ፍላጎት ኢትዮጵያን በማዳከምና በመቆጣጠር ለማስፈጸም የሚያደርጉት ጥረት አካል ነው። ለዚህ ደግሞ የህወሓት ቡድንን እንደ መሳሪያ እየተጠቀሙት ነው። በተደጋጋሚ ከእውነታው የራቁ በትግራይ ክልል የዘር ማጥፋት ተፈጽሟል የሚሉ የሐሰት ዘገባዎችን ስንሰማ የነበረውም ለዚህ ነው። CNN's findings point to a renewed campaign of ethnic cleansing, one which bears all the hallmarks of genocide as defined by international law. Clearly had been decomposing along the river for a number of days and he was tied back. ይህን የቡድኑን የጥፋት አካሄድ በሚደግፉ ኃይሎች በመታገዝ በአንድ በኩል የጫና በትሮች ሁሉ ኢትዮጵያ ላይ እንዲያርፉ ጥረት ማድረጉን ያላቆመው አሸባሪው ህወሓት የእውነትን መንገድ ደፍሮ የማይረግጥና የሐሰት ፕሮፓጋንዳ መንዛትን የሚመርጥ በመሆኑ አሸናፊ ሊሆን አይችልም ተብሏል።